በኢትዮጵያ ላይ የሚያደርጉትን ጫናና ግፊት እንዲያቆሙ የተባለ መልእክት ለማስተላለፍ ያለመ ቅስቀሳ ዛሬ በአዲስ አበባ በተለያዩ ስፍራዎች ተካሄደ። በመላው ዓለም ያሉ ኢትዮጵያውያንን ለማካተት በሚል በኢትዮጵያ አቆጣጠር ከቀኑ 10 ሰዓት እስከ 11 ሰዓት ነው ቅስቀሳው የተካሄደው። ፖለቲከኞች፣ አርቲስቶች፣ የማህበረሰብ አንቂ ተሟጋቾች ተሰባስበው ሐሳቡን ያመነጩበት የተባለው ስብስቡ አሜሪካና የአውሮፓ ህብረት ሚዛናዊ ያልሆነ ያሉትን ጫና በኢትዮጵያና በዜጎቿ እጣ ፈንታ ላይ እያስተላለፉ ነው ያሉትን ውሳኔ የመቃወሚያ ድምፅ ለማሰማት ነው። ያገባናል ያሉ ዜጎች ተሰባስበው መስርተዋል የተባለው ይህ የማህበረሰብ አንቂ ቡድን ዛሬ ልክ ከቀኑ 10 ሰዓት ሲሆን አዲስ አበባ ፒያሳ አካባቢ በሚገኘው የሀገር ፍቅር ቲያትር የመክፈቻ ፕሮግራም በማድረግ መፈክር አሰምተዋል። የተለያዩ የፖለቲካ ፓርቲዎች ውስጥ የሚሳተፉ ግለሰቦች፣ አርቲስቶች፣ ምሁራንና ሌሎች የህብረተሰቡ አካላትን ያካተተ የተባለው የቅስቀሳ ቡድኑ የተሰባሰቡበትንም ዓላማ ያጋሩን የስብስቡ አባል የሆኑት በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ዮናስ ዘውዴ ለዶይቼ ቬለ ይህን ብለዋል። አንዳንድ ሀገራት እየወጡ ያሉት መግለጫ ሀገራችን ያለችበት ሁኔታ ምንድን ነው የሚሉትን ነገሮች በማየት እና አሁን ደግሞ ሀገር እንደ ሀገር የተደቀነባትን 6ኛው ሀገራዊ ምርጫ ማካሄድ፣ 2ኛው ዙር ህዳሴውን ግድብ መሙላት እና ሀገረ መንግስቱ ራሱ እያረገረገ ስለሆነ እንደ ዜጋ ምን ማድረግ አለብን በሚለው ኮንሰርን ሲቲዝንስ ስንመካከር ይህንን ሀሳብ ተደረገ ማለት ነው። ዛሬ ከጠዋቱ ጀምሮ በስብስቡ በአባልነት የታቀፉ ተጽዕኖ ፈጣሪ ግለሰቦች በኢትዮጵያ ወቅታዊ ሁኔታ ገለልተኛ አቋም በማሳየት በኢትዮጵያ ሉዓላዊነት አንገባም ላሉት ሀገራት የምስጋና እንዲሁም ተገቢ ያልሆነ ጣልቃ ገብነት አሳይተዋል ለተባሉት ሀገራት ደግሞ ቅሬታውን የሚገልጽ ሲቪክ ተቋማት ፍርማቸውን ያኖሩበት ደብዳቤ በየኤምባሲዎቻቸው ለማድረስ የተወጠነ ቢሆንም ለዛሬ ኤምባሲያቸውን የዘጉ ሀገራት በመኖራቸው ደብዳቤውን የማድረሱ ፕሮግራም ወደ ቀጣይ ሳምንት ተላልፏል ተብሏል። ራሽያ፣ ቻይና አይነቱ ኢትዮጵያ ሉዓላዊ ሀገር ናት። ስለዚህ ሌሎች ሀገራት ጣልቃ ሊገቡባት አይገባም በውስጥ ጉዳይዋ የሚል ነገር አላቸው። ሌሎች ደግሞ ቀጥታ እና ቀጥተኛ ባልሆነ ተጽዕኖ ለማድረስ የሚሞከርበትን ነገር እናያለን። እነ አሜሪካና እንግሊዝ እና ኤሮፒያን ዩኒየን እጆቻችሁን ከኢትዮጵያ ላይ አንሱ፣ ኢትዮጵያ ሉዓላዊ ሀገር ናት እንጂ እንደፈለጋችሁ በውስጥ ጉዳዩ ገብታችሁ ይህንን አድርጊ ወይም አናድርጊ፣ ይህንን አስቡ ይህንን አታስቡ እስከ ማለት ድረስ የሚያደርስ አካሄድ ነው እየሄዱ ያሉት እና በታሪኳ እንደዚህ ሞክረዋት ያውቃሉ ግን ሸብረክ ብላ አታውቅም። ደብዳቤ ማቀበል ነበረ ላይክ እንደምታውቀው አሜሪካን ኤምባሲና ሌሎቹም ዝግ ስላደረጉ ደብዳቤው አልሄደም ማለት ነው። ግን ቀጠሮ ተይዞ ኢትዮጵያዊ ጨዋነትን በተመላበት በሚቀጥሉት ጊዜያቶች እነዚህ ግሩፕ ውስጥ ያሉ አባላት ያደርሳሉ ማለት ነው። በኮተቤ ሜትሮፖሊታን ዩኒቨርሲቲ የህግና የታሪክ ተመራማሪ ዶክተር አልማው ክፍሌ ምዕራባውያኑ በአሁኑ ወቅት ዲሞክራሲም ዲፕሎማሲያዊም ያልሆነ ጫናን ኢትዮጵያ ላይ እያደረጉ ይገኛሉ ብለዋል። ይህም ዓለም አቀፍ መርህን ጭምር የጣሰ ነው ባይ ናቸው። ከመጀመሪያውም ጀምሮ በአባይ ግድብ ዙሪያ ወደ ግብጽ አድልተው ውሳኔዎችን ሲሰጡ፣ መግለጫዎችን ሲያወጡ፣ የኢትዮጵያ ልዑካኖች ሲያዋክቡ እንደነበርና አሁን ደግሞ አንድ ሉዓላዊ ሀገር ውስጧን ሰላም ለማስከበር በምታደርገው እንቅስቃሴ ላይ ጣልቃ ገብቶ ሴኪሪቲ ካውንስሉ የሽግግር መንግስት ሊያቋቁም ራሱ ጥረት ያደረገበት ነበር። ግብጽም ተንደፋድፋ ሄዳለችው። ሶሪያን አይተናል፣ ሶማሊያን አይተናል፣ ዩጎዝላቪያን አይተናል። ሴኪሪቲ ካውንስል የገባበትን ሀገር አፍርሶ ነው የሚወጣው። በአድዋ ድል ታሪክና በአባይ ውሃ ምክንያት ኢትዮጵያ ብዙ መልካም ባልሆኑ አመለካከቶች የሚያዩት አሉ የሚሉት ምሁሩ በቀጣይ ኢትዮጵያ ላይ ሊመጣ የሚችለው ጫና ግን ቀላል ባለመሆኑ ዲፕሎማሲያዊ ስራ ላይ አይነተኛ ትኩረት እንዲሰጥ መክረዋል። ሀገር በኢኮኖሚ የደቀቀች ነው። ፖለቲካው ለረጅም ጊዜ በማይረባ የፖለቲካ አደረጃጀት አገሩ የተመሳቀለ ነው። ህዝቦች እርስ በርስ ትንሽ ድህነታቸው የሻከረ ነው። አንዳንዶቹ በምሬት ውስጥ ያሉ ናቸው። ይህ አጋጣሚ ብዙ ነገር ሊያመጣብን የሚችል ነው። ስለዚህ አሁን ምንድን ነው አንደኛ የዲፕሎማሲ ስራ በከፍተኛ መሰራት ዳዋ የበላው የኢትዮጵያ አስፔክት ምንድን ነው? ዲፕሎማሲ ነው። ብቃት ያላቸው ሰዎች፣ አገራዊ ስሜት ያላቸው፣ እውቀት ያላቸው ሰዎች እየተፈለጉ ነው። አምባሳደር መደረግ ያለበት ዲፕሎማሲው ላይ አቅም ያላቸው ሰዎችን አምጥቶ አደባባይ ላይ ማቆም ነው። ትናንት የአሜሪካ ውጭ ጉዳይ ሚኒስቴር የመንገደኞች ጉዳይ በማህበራዊ የመገናኛ ዘዴዎች የተሰራጨውን የተቃውሞ መልእክቶችን ተከትለው አዲስ አበባ የሚገኘው ኤምባሲው ለዛሬ አገልግሎት እንደማይሰጥ አሳውቆ ነበር። ዛሬ ከማለዳ ጀምሮ ወደ ኤምባሲው ባመራውበት ወቅት የተመለከትኩም ከኤምባሲው የሚወጡና ወደ ኤምባሲው የሚገቡ አንድም ሰው አለመኖሩን ነው። የአሜሪካ ኤምባሲን ጨምሮ በትላልቅ የምዕራባውያን ኤምባሲ ደጃፍ ከወትሮ ጠንከር ያለ የጸጥታ አካላት ቆመውም ተመልክቻለሁ። ስለ ጉዳዩ ከአሜሪካ ኤምባሲ ተጨማሪ መግለጫ ለማግኘት ወደ ኤምባሲው ቢደውልም ኤምባሲው ዛሬ ስራ ላይ አለመሆኑን የአማራ ወጣቶች ማህበር መጪውን ምርጫ ምክንያት በማድረግ ከአባላቱ ጋር በባህር ዳር ምክክር እያደረገ ነው። የአማራ ወጣቶች ማህበር ሊቀመንበር ወጣት አባይነህ ጌጡ ለዶይቼ ቬለ እንደተናገረው ወጣቶች ግንዛቤያቸውን አሳድገው የተሻለ አገር ይጠቅማል የሚሉትን ፓርቲ እንዲመርጡና
ምርጫው ሰላማዊ ሆኖ እንዲጠናቀቅ የውይይት መድረኩ ተዘጋጅቷል። ወጣቶች የተሻለ ግንዛቤ ኖሯቸው በመርጫ ላይ መንቀሳቀስ እንዲችሉና ተሳትፎ እንዲያደርጉ ማድረግ ነው አላማው። ወጣቶች በተሻለ መንገድ እንዲሳተፉ ካስፈለገ በመጀመሪያ ደረጃ ለነሱ ግንዛቤ መፍጠር አስፈላጊ ሆኖ በመገኘቱ ለነሱ ግንዛቤ መፍጠር አለብን። ግንዛቤውን ካገኙ በኋላ በመርጫው ወቅት ለኔ የተሻለ አማራጭ ይዞልኝ መጥቷል ብለው የሚያስቡትን ፓርቲ፣ የተሻለ ፖሊሲና ስትራቴጂ አለው እቺን ሀገር አሁን ካለችበት ችግር ወደፊት ወደ ተሻለ መንገድ ያወጣታል ብለው የሚያስቡትን ፓርቲ እንዲመርጡ በነጻነት እንዲህ አይነት መድረኮች ተዘጋጅተዋል ማለት ነው። ምርጫ ውጤት በኋላ አሸናፊም ሆነ ተሸናፊ የሆኑ ፓርቲዎች ወጣቱን ወደ አልተፈለገ አቅጣጫ እንዳይወስዱት ውይይቱ ጠቃሚ መሆኑንም ወጣት አባይነህ ገልጿል። ከምርጫ በኋላ የሚደረጉ ድርጊቶች ወጣቱም ሆነ ሌላው ማህበረሰብ የተሻለ ብሎ የሚያምነውን ፓርቲ የተሻለ ድምጽ ሊያገኝ ይችላል። ፓርቲዎች የተሰጠውን ድምጽ አክብሮ መቀበል መቻል አለባቸው። ወጣቱን ወደ ተለያየ መንገድ እንዲገባ ግፊት ማድረግ መቻል የለባቸውም እና በሰለጠነ መንገድ፣ ዲሞክራሲያዊ በሆነ መንገድ ከሰው ተወዳድሮ ራሱን አስተዋውቆ ያለውን ስትራቴጂ በአግባቡ ካሳየ በኋላ ሌላውን ውሳኔ መወሰን የሚችለው የወጣቶችና የሌላው ማህበረሰብ ድርሻ ይሆናል ማለት ነው። ምርጫውን ሰበብ በማድረግ በአማራ ክልል ምንም አይነት ችግር እንደማይፈጠር ግንዛቤ መያዙንም ሊቀመንበሩ አብራርቷል። አሁንም በዚህ ዓመት በክልላችን ውስጥ አይደለም የሰው ህይወት መጥፋት፣ መሰረተ ልማት መውደም፣ አንድም ብርጭቆ በክልላችን እንዲሰበር አንፈልግም እና እንዲህ አይነት ስራዎች እንዳይፈጠሩ ደግሞ የአማራ ወጣቶች ማህበር አመራሮቹና አባላት እስከ ቀበሌ ድረስ ስራዎችን የምንሰራ ይሆናል። የጸጥታ ችግሮችን በሚኖሩ ጊዜ ከጸጥታ አካላትና ከሌሎችም አካላት ሲቪክ ማህበራት ጋር በመሆን ተገቢውን የሆነ እንቅስቃሴ በክልላችን ውስጥ የምንሰራ ይሆናል ማለት ነው። በስነ ስርዓቱ ላይ የተገኙት በኢትዮጵያ ምርጫ ቦርድ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ መኳንንት መከተ በበኩላቸው ምርጫው ፍትሐዊና ተአማኒ ሆኖ እንዲጠናቀቅ የወጣቶች ድርሻ ከፍተኛ በመሆኑ ወጣቶች በምርጫው በንቃት እንዲሳተፉ ጠይቀዋል። የዚህ ምርጫ ሁለንተናዊ ክንውን ከዚህ በፊት ከነበሩ የደካማ የምርጫ ክንውን ባህልን በብዙ ርቀት የራቀ ስድስተኛው ሀገር አቀፍ ምርጫ ነጻ፣ ፍትሐዊ እና ዴሞክራሲያዊ ሆኖ እንዲከናወንና ሁለንተናዊ ደህንነቱን የተጠበቀ ጤናማ የምርጫ ክንውን እንድናከናውን የበኩላችሁን ድርሻ እንድትወጡ በዚች አጋጣሚ አደራ ማለት እፈልጋለሁ። ከውይይቱ ተሳታፊዎች መካከል ወጣት የኔነሽ ስጦታው ህብረተሰቡ ይሆነኛል የሚለውን ፓርቲ እንዲመርጥ በአካባቢዋ ግንዛቤ እየፈጠረች እንደሆነ ለዶቼ ቬለ ተናግራለች። በየአካባቢያችን በየክፍለ ከተማው ያሉት ወጣቶች ምርጫው ሰላማዊ እንዲሆን ያለንን አስተዋጽኦ እንደ ወጣቶች ማንንም ማንንም ምረጡ አንልም እኛ። ግን ምርጫው እንደ ሀገራችን ሰላማዊ ምርጫ እንዲሆን ለወጣቱ የምንችለውን ያህል ግንዛቤ መድረኮችን የተለያዩ መድረኮችን በአማራ ወጣቶች ማህበር ግንዛቤ እየተፈጠረ ነው። የአማራ ወጣቶች ማህበር የተመሰረተው በ1995 ዓ.ም ሲሆን በአማራ ክልል ከወረዳ እስከ ዞን ባሉ መዋቅሮች እየተደራጀ ነው። እንደ ማህበሩ ሊቀመንበር አባይነህ ጌጡ ማህበሩ 1,500,000 አባላት አሉት። ምርጫን በተመለከተ ማህበሩ በአማራ ክልል ወረዳዎችና ዞኖች የግንዛቤ ማስጨበጫ ስራዎችን የሰራ ሲሆን በህግ ማስከበሩ ወቅት የዘማች ቤተሰቦችን ሰብል ሰብስቧል፣ ግንባር ድረስ በመሄድ የምግብ ሬሽን ለሰራዊቱ አቅርቧል ሲል ወጣት አባይነህ ተናግሯል። ጦርነቱ ከመጀመሩ በፊት ከፍተኛ የመከላከል ስራ ይከወንበት የነበረው የኮሮና ቫይረስ ወረርሽኝ በጦርነት ምክንያት የመከላከል ስራው የተዘናጋበት ሁኔታ ይታያል። በመጠኑ መደበኛ የሚባል እንቅስቃሴ የሚታይባት መቀለ ሰዎች የአፍና አፍንጫ መሸፈኛ አያደርጉም፣ ሌሎች የመከላከል ተግባራትም ሲከውኑ አይታዩም። አብርሃም ነው የምባለውና በመቀለ ከተማ ነው የምኖረው። አሁን በፊት የተለያዩ ጥንቃቄዎች ይደረጉ ነበር በትራንስፖርቱንም። በአሁኑ ሰዓት ግን በተለያየ ምክንያት በጦርነቱ ብቻ ቶታል የሮስ ቶታል ህዝቡ ማለት በኦምሮ በሌላ ሀሳብ ነው ያለው መሰለኝ። ኦር ስለዛ ጥንቃቄ እንዲያደርግ የሚሰራ አካል ስለሌለ መሰለኝ ምንም ነገር አይነት ጥንቃቄ የለም። ምንም በቃ በትራንስፖርትም ብትሄድ በቢሮዎችም አይደል ነው ብቻ ስለ ኮሮና ካወራን ምንም በቃ ምንም አይነት ጥንቃቄ የለም። በአሁኑ ሰዓት ሳራ ገብረ ማርያም እባላለሁ። በአሁን ጊዜ የኮሮና ጥንቃቄ መቀሌ ብዙ የለም። ለኮሮና ብዙ ጥንቃቄ የለኝም እኔ ራሴ። ሰው ግን ኮሮና የተያዘ ነው፣ ብዙ ሰው የተያዘ ነው፣ ግን ጥንቃቄ የለም። አይ ማስክኔ አላረኩም። ጦርነቱ ከተጀመረበት ጥቅምት ወር መጨረሻ ጀምሮ የኮሮና መከላከል ተግባራት በመንግስትና ሌሎች ተቋማት ተቋርጧል። ከዛን ጊዜ ጀምሮ ለተከታታይ 5 ወራት የኮሮና ምርመራ፣ ሕክምና ይሁን ሌላ የጥንቃቄ ተግባር አልነበረም። ከጤና ቢሮ የተገኘ መረጃ እንደሚያመለክተው የኮሮና ቫይረስ ምርመራና ሕክምና ዳግም የተጀመረው መጋቢት 23 ቀን 2013 ዓ.ም ነው። ከዚሁ ጊዜ ጀምሮ ለተከታታይ ቀናት በመቀለ በ2070 ሰዎች በተደረገ ምርመራ
761 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ይህ ቁጥር በመቶኛ ሲሰላ 37 በመቶ ይሆናል። በቅርቡ ብቻ 14 ሰዎች በኮሮና ምክንያት መሞታቸው የጤና ቢሮ መረጃ ያመለክታል። ይህ የኮሮና ስርጭት በመቀለ በሚገኙ ተፈናቃይ መጠለያ ጣቢያዎች የከፋ መሆኑ በጤና ቢሮ የኮሮና መከላከል አስተባባሪ ዶክተር ሐርነት አዳነ ያስረዳሉ። ባንክ ትምህርት ቤት ከሁለት እስከ 3000 ነው ተፈናቃይ ነው ያሉት። በአንድ ክላስ ደግሞ በአንድ ሩም ደግሞ ከ40 እስከ 70 ነው ያሉት። ስለዚህ በእነዚህ 30 መገኘት ማለት ከኮሚኒቲ የበለጠ ለኮቪድ-19 የተጋለጡ ናቸው በሚል ነው። ከዛ ከ761 የተገኘባቸው ደግሞ 94ቱ ተኝቶ እርዳታ እየተሰጣቸው ነው ያሉት። ከነዚህ ደግሞ ከ94ቱ 14ቱ ሙተዋል በኮቪድ 1.8 ፋታሊቲ ሬት ማለት ነው። ስለዚህ ይሄ በጣም ከፍተኛ ነው። መቀሌ ብቻ ነው መቀሌ ዞን ብቻ ነው። ከዚህ ውጪ ከጦርነቱ በፊት የነበሩ 6 የኮሮና ህክምናና ምርመራ ጣቢያዎች በከፍተኛ መጠን መውደማቸው እንዲሁም መዘረፋቸው ኃላፊው ጨምሮ ይገልጻሉ። ጦርነቱ ከመጀመሩ በፊት 6 የህክምና ማዕከል ነበሩ። ሁመራ፣ ሽሬ፣ አክሱም፣ አድግራት፣ መቀሌ፣ ማጨው ነበሩ። አሁን 6ቱ የህክምና የመለስ ካምፓስ መቀሌ ጨምሮ 6ቱ የህክምና ማዕከል በዚህ ጦርነት ምክንያት ወድመዋል፣ ተዘርፈዋል። የሉ ምንም አንዲት ቃል አገኘንም። ከነበሩ 6 የምርመራ ናቁጣዎች ደግሞ በመቀሌ የነበሩ 2 አልተዘረፉም፣ ምንም አልተጎዱም። አሁንም አሉ፣ አሁንም እየሰሩ ነው። ከዛ ውጭ ያለው ከሁመራ እስከ ማጨው የነበረ የትሪትመንት የላብ ሴንተር 4 ደግሞ የሉም፣ ተዘርፈዋል፣ ወድመዋል። አሁን ባለው ሁኔታ የኮሮና ቫይረስ ምርመራ ይሁን ሌላ የመከላከል ተግባር ከመቀለ ውጪ በሌላ አካባቢ ሙሉ በሙሉ የለም። የቫይረሱ ክትባትም ቢሆን በመቀለ በሚገኙ የተወሰኑ የህክምና ተቋማት ለተወሰኑ የህብረተሰብ ክፍሎች ብቻ ይሰጣል። ዶክተር ሐርነት አዳነ ህዝቡና የሚመለከታቸው ሁሉም አካላት ለቫይረሱ መከላከል በቂ ትኩረት ካልሰጡ አደጋው የከፋ ሊሆን ይችላል ይላሉ። በአሁኑ ሰዓት ካለው የትግራይ ሁኔታ አኳያ ሁሉም ያስበው ስላለው ሁኔታ ነው። ሌላ አይታየውም። ከኮቪድ በላይ በሌላ እየተጎዳን ነው፣ በሌላ እየተጎሳቆልን ነው የሚል አስተሳሰብ ኮቪድ ደግሞ አብዝቶ እንዲሰራጭ እንዲጎዳን እድል እየሰጠ ነው። ስለዚህ ከረሃብም ወጥቶ ከጦርነትም ወጥቶ ወደ ከተማ የመጣው ኮቪድም ሊገድለው ስለሚችል እሱም እያሰበ በተቻለው መልክ ህብረተሰቡ እንዲያስብ ነው።